ሰላም እንዴት ናችሁ? ውድ የቱቶሪያል ተከታታዮች፣ በዚህ የቱቶሪያል ክፍል ደግሞ በአራተኛ ክፍል የምንመለከተው ስለ ፐርሊን ዲዛይን ይሆናል። ፐርሊን ዲዛይን ብለን ነበር ባለፈው ያቆምነው። ሌሎቹን ቪዲዮ ለማግኘት ወደ ኋላ አበበ ማናየ አማርኛ ተረባችሁ ብትገቡ ሙሉ ቪዲዮ ማግኘት ትችላላችሁ። ይህንን የጋሽት ዲዛይን የሰራሁበት ጊዜ ቴምፕሌት ነው። ስለዚህ ወደ ኋላ ያሉትን ቪዲዮዎች ተመልክታችሁ ግን ቪዲዮ ማግኘት የምትችሉ መሆኑን ከዚሁ አሳስባችኋለሁ። አሁን ቀጥታ የምንሄደው ወደ ፐርሊን ዲዛይን ነው። ወደ እሱ ለመሄድ ይቅርታ፣ ፐርሊን ዲዛይን ስንሄድ መጀመሪያ ፐርሊን ዲዛይን ከማድረጋችን በፊት ትረስ ስፔሲንግ አይደንቲፋይ ማድረግ ያስፈልጋል ማለት ነው። ስለዚህ ፐርሊን ስፔሲንግ አይደንቲፋይ ማድረግ ስለሚያስፈልገን ማለት የትረስ ስፔሲንጋችን እንግዲህ እንደ ፐርሊን እንግዲህ ፐርሊን ክሎዚንግ ካፓሲቲ ዲፔንድ ያደርጋል። አንደኛ ራንደምሊ እንወስድና በሰጠን ሌንግዝ መጠን በዚያ ልክ ባለን ሌንግዝ እኩል በሆነ ትረሳችን ከከፋፈልን በኋላ ፐርሊን ክሮስ ሴክሽናችን ወይም ስቲል ፐርሊናችን ደግሞ ከአቅም በላይ ኢንክሪዝ ሊሆን የሚሄድብን ከሆነ ኢትመስት ምን ማድረግ አለብን? ትረስ ስፔሲንጉን ዲክሪዝ ማድረግ ይጠበቅብናል ማለት ነው። እኛ አሁን የወሰድነው በ2 ሜትር የሆነ የትረስ ስፔሲንግ ነው የወሰድነው። ይቅርታ፣ እሱን ከወሰድነው በኋላ ምንድን እናደርገው? ቀጥታ እንደ ሎድ ላይ ብሎድና ዊንድ ሎዳችን ካልኩሌት አድርገን ነበረ። የእንደ ሎድና ዊንድ ሎድ ካልኩሌት ያደረግነው እንደ ትረስ ስፔሲንግ ፕሬሸር ስለሆነ ኪሎሜትር ፐር ሜትር ስኩዌር ስለሆነ ሎዳችን ወደ ኪሎሜትር ፐር ሜትር መቀየር ስላለብን ለትረስ ስፔሲንጉ ለ2 ሜትር ማካፈል ይጠበቅብናል ማለት ነው። ስለዚህ ስናካፍላቸው 0.02 ኢንኤል ቫልዩዎች ይመጡልናል። እነዚህ ቀጥታ ካልኩሌት ያደረግናቸው ናቸው ጋሽታ ስንሰራ። ስለዚህ እነዚህ ለ2 ሜትር አካፈል ያመጣነው ሎድ ነው ማለት ነው። ሎድ ኦፍ ፐርሊን ስንመለከት ሰልፍ ዌይት ሰውት አለ ይጋሽታ አለ። በአንድ የምንሰራ ከሆነ ግን ሰልፍ ዌይት ኦፍ ፐርሊን መጨመር ግዴታ ይሆንብናል ማለት ነው። ዳይሎድ ኦፍ ይጋሽታችን ራሱ እና ሮፕ ላይ ሎዳችን ግብር የሚያደርገው ከሁለቱ አንዱና ኔት ዊንድ ፕሬሸር ሳክሽን ኦር ዊንድ ሎድ ፕሬሸር ወይም ሳክሽኑ ወይም ዊንድ ሎድ የምንለው ማለት ነው። ሞስት ኦፍ ታይም ፕሬሸር ይመከራል። እዚህ ጋር ላይ ሳክሽኑ ይቅርታ፣ ሳክሽኑ ከ ሰልፍ ዌይቱ ኢንቨርስ ስለሚሆን ሞስት ኦፍ ታይም ከሰልፍ ዌይቱም የሚበልጥ አይነት ነገር ከሆነ የሳክሽን ፕሬሸራችን ሳክሽን ተቀምጦ ከነዚህ ይኖራል። ግን ፕሬሸር ሞስት ኦፍ ታይም ይመከራል። ስለዚህ በዚህ እንደዛ አድርገን እንጠቀማለን። ኢምፖዝ ሎዳችንም የተብራራ ነገር ስለሆነ አንደግመውም። ሎዳችን ቀጥታ ወስደን ምንድነው ማድረግ ያለብን? ሲምፕል ሰፖርት የሆነ ቢም እዚህ ጋር ላይ ፐርሊናችን RHS የሆነ በሲምፕል ሰፖርት የሆነ እዚህ ጋር ላይ እንደዚህ ጋር ካደረግን በኋላ ምንድነው የምናደርገው? ሎዳችን ዲስትሪቢዩተር ሎድ ይሰጣል። ይሄን ዲስትሪቢዩተር ሎዳችን እነዚህ ሶስቱን ዳይሎድ እና ዊንድ ሎዳችን ጭነን በሎድ ኮምቢኔሽናችን አዘጋጅተን አናላይዝና ዲዛይን ሰርተን ይሄንን የምንጠቀመው ነው የRHS ታይፕ ወይም ደግሞ የRHS ታይፕን ክሮስ ሴክሽን ዲፈረንት ማስቀመጥ ይሆናል ማለት ነው። ይሄን ኢታብስ ላይ የምንመለከተው ነው የሚሆነው። በመቀጠል ደግሞ ምንድነው የምንመለከተው? ፐርሊን ዲዛይናችን መጀመሪያ ከመስራታችን በፊት በዚህ አይነት መልኩ ማድረግ አለብን። አሬንጅ ማድረግ ይጠበቅብናል ሁሉንም ቫልዩ ፐርሊን ትረስዋን ወደ 3 ታይፕ ያለ ትረስዋን፣ ትረስቱና ትረስ 3 የሚል እዚህ ጋር ለኛ ኤሮፕላናችን የነው አሬንጅ የሆነው። እያንዳንዱ የፐርሊን ስፔሲንጋችን 1 ሜትር ነው። ትረስ ስፔሲንግ 2 ሜትር ነው። ቼክ አድርገን አውቶካድ ላይ ዲቴይሉን በዚህ አይነት መልኩ እናስቀምጣለን ማለት ነው። ከዚህ መቀጠል ወደ ትረስ ዲዛይናችን በምንሄድበት ሰዓት ትረስ ዲዛይን ስናደርግ ፒች አንግላችንና ፐርሊን ስፔሲንጋችን በመጠቀም ነው ትረሳችን አይደንቲፋይ ልናደርግ የምንችለው ማለት ነው። እያንዳንዱ ፓርት ላይ ነው እንግዲህ ፐርሊን አሳይን የሚደረገው። ከትረስ ጆይንት ላይ ነው ፐርሊን አሳይን የሚደረግ ያለበት እንጂ እዚህ መሀል ላይ ቢፈጠር የትረስ ዲዛይን የሚደረገው ለቴንሽናል ኮምፕሬሽን እንጂ ቤንዲንግን ይይዛል ተብሎ ስለማይታሰብ ኢትመስት እናደርጋለን ጆይንት ላይ ነው ፐርሊናችን ፕሮቫይድ አድርገን የምንችለው ማለት ነው። እዚች ጋር ጆይንት ላይ ስለሆነ በፐርሊን ስፔሲንግ እና በፒች አንግላችን እያንዳንዱን የትረስ አሬንጅመንታችን በዚህ አይነት መልኩ እናስቀምጣለን ማለት ነው። ስለዚህ ፐርሊኖቻችን በዚህ አይነት መልኩ እዚህ ጋርም ለበር ነው አንድ ፐርሊን ስለምታስበግ 5 ሴንቲሜትር ከወደዚህ ጋር ብላ በዚህ አይነት መልኩ ፐርሊናችን አሬንጅ እናደርጋለን። ይህን ትረሱን ስናመጣ ግን ከፐርሊን የሚመጣውን ሎድ ሪአክሽን ነው የምንጭነው። እዚህ ጋር ጆይንት ላይ ስንጭን ከፐርሊን የሚመጣ ቨርቲካልና ላተራል ሎድ ካለ እነዚህን ጆይንት ሪአክሽኖች እያንዳንዳቸው ፓርት ላይ እንጭናለን። ግን እዚህ ጋር ጆይንት ላይ ወይም ኢንድ ላይ በምንጭንበት ሰዓት ፓራፔት ወር ካለ ምን እናደርጋለን?
የዚህኛውን ሎድ ግማሽ ነው የምንጭነው 1/2 ሎድ እንጭንበታለን ማለት ነው። ፓራፊት ውስጥ ከሌለ ግን እንዳለ አሲስተም ታይም ብንጭነው አሪፍ ነው ብዬ አስባለሁ። ለመሆን የሚያለበትም እንደዛ ነው። ንፋስ ከወደዚህ ጋር መጥቶ ሲቀብ የማንሳት ፕሮባቢሊቲ ስለሚኖረው ግዴታ የተመስቢ ሎዱ አሲስት እንዳለ ነው መጫን ያለበት ማለት ነው። እዚህ አካባቢ ላይ ነው እንደውም ጠንከር ያለ ኮኔክሽን ሊኖር ይገባ የሚችለው ማለት ነው። እንደዛ ስለሚሆን ኤስኤስዲ እንዳይሆን ግን ፓራፊት ውስጥ ካለ ችግር የለውም። በተለይ ያን ያክል ጉዳት ገንጥሎ የማንሳት አቅሙም የለውም ማለት ነው ንፋስ። ስለዚህ በዚህ አይነት መልኩ ነው። ስለዚህ የፐርሊን ሪአክሽናችን ትረሳችን ሎድ ላይ ቀጥታ ተንጨን አለስና ዲዛይን እንሰራለን ማለት ነው። እነዚህ ብሬስድ ናቸው። ይሄ ራፕተር ነው። ይሄ ቤንት ካፕም ነው ወይም የመጨረሻ ቶፕ ታይፕ ላይ የሚቀደም ነው። ከዚህ ጋር ሁለት ሰፖርት አሉ። ፒን ሰፖርት እና ፒን ሰፖርቶች ወይም ሮለር ሰፖርቶች ማለት ነው። እዚህ ጋር ሮለር ሰፖርት፣ ፒን ሰፖርት፣ ሮለር ሰፖርት የሆኑ ሰፖርቶች አሉ። ኮለመኖች ናቸው። ኖርማሊ ፐርሊናችንም እዚህ ጋር ላይ ትረሳችን የሚቀደመው በሁለቱ አግድም ከሚሄዱት ቢሞች ላይ ነው። እዚህ ጋር ወደዛ ትራቨርስ ላይ አግድም የሚሄድ ቢም አለ። እዚህ ጋርም ወደዛ የሚሄድ ቢም አለ። እዚህ ጋርም በተመሳሳይ መልኩ የሚሄድ ቢም አለ። ስለዚህ ትረሳችን እዚህ ጋር ላይ ሲያርፍ ሁለቱን ሶስቱን ቢሞች ሰፖርት አድርጎ ስለሆነ የሚያርፈው እዚህ ጋር ፒን ከዚህ ጋር ደግሞ ሮል ሰፖርተር ሆኖ ይቀመጣል ማለት ነው። ስለዚህ ይሄን ስለሚሆን ይሄንን ሙሉ በመጠቀም ምን አድርገን እንሰራለን ማለት ነው። አናላይዝ እና ዲዛይናችን እንሰራለን። የነዚህ ሪአክሽኖችን በመጠቀም ነው ደግሞ ቨርቲካል ሪአክሽን ወስደን ቶፕ ታይፕ ላይ እንጨን ቶፕ ታይፕ ላይ አናላይዝ እና ዲዛይናችንን እንሰራ የምንችለው ማለት ነው። ስለዚህ በዚህ አይነት መልኩ ትረስ ዲዛይናችንን የምንሰራ ነው የሚሆነው። ሎድ ፍሎም በምንመለከትበት ሰዓት ሎድ አለ። የሚመጣ ሎድችን ደግሞ ኢጋሽት ላይ ያርፋል። ከኢጋሽት ላይ እንግዲህ የተለያዩ ሎዶች ይመጣሉ። ስኖ ሎድ ይኖራል፣ ዊንድ ሎድ ይኖራል፣ ሬን የተለያዩ ነገሮች ይኖራል፣ ወይም ሲዝናል ሎድ የምንላቸው ነገሮች አሉ። እነሱ ነገሮች ካሉ በኋላ ደግሞ ላይቭ ሎድ አሉ። ላይቭ ሎድ የምንላቸው ደግሞ አንዳንድ ጊዜ ለጥገና ይሆናል፣ ለዲሽ ምናምን ይሰቀላል። እንደዚህ አይነት ነገሮች ለመስራት ርፍ ላይ ይወጣል። እነዚህ አይነት ሎዶች ቀጥታ ከፐርሊኑ ላይ ያርፋሉ። ምንድነው እነዚህ ለላይቭ ሎድ የምንወጣባቸው መሰረታዊ በፐርሊን ላይ ነው ሙቭ የሚደረገው። ቀጥታ ኢጋሽት ላይ ሊረገጡ አይችሉም እነዚህ ማለት ነው። ግን እነዚህ ፕሬሸር ላይ የሚያርፉ ሎዶች ቀጥታ ኢጋሽቱ ላይ ያርፋሉ። ስለዚህ ከኢጋሽቱ ወደ ፐርሊኑ ትራንስፈር ይሆንና ከፐርሊን ነው ወደ ትረስ ቀጥታ ትራንስፈር ይሆናል። ከትረስ የመጣ ነው ወደ ቶፕ ታይፒንግ ገብቶ ከዛ በኋላ ወደ ኮለመን ይገባል። ከኮለመን ቀጥታ ፋውንዴሽን ውስጥ እና ከሶይል ጋር ግንኙነት የሚፈጥር በዚህ አይነት መልኩ ነው ሎድ ፍሎ የሚያደርገው ማለት ነው። እዚህ ጋር ላይ ኮለመን አለ። ከኮለመን ደግሞ ፋውንዴሽን ይኖራል። ከፋውንዴሽን ቀጥታ ሶይል ላይ ይገባል ማለት ነው። ስለዚህ ሎድ ፍሎ ሜካኒዝም ስንመለከት በዚህ አይነት መልኩ ሎድ ፍሎ ያደርጋል። ስለዚህ ትረስ ዲዛይናችንን በዚህ አይነት መልኩ ኢታብስ ላይ የምንጨርሰው ነው የሚሆነው። በቀጣይ ፓርት ላይ እንግዲህ ፐርልና ትረስን ሞዲፋይ አድርገን ኢታብስ 2016 ላይ ዲዛይናቸውን የምንሰራ ነው የሚሆነው። የትረስ ዲዛይን ስንመለከት ትረስ ሎድ ከየት ይመጣል ስንል ሎዳችን ከኢጋሽቱ ከፐርሊውና ከራሱ ከሰልፍ ዌይቱ ከሶስቱ ሎዳችን ይመጣል። ይሄ በእጅ ስንሰራ ሰልፍ ዌይቱን እንጨምራለን። እያንዳንዱ ሜምበር ቆጥረን ማለት ነው። ግን ፐርሊን ዲዛይን ላይ በምንሰራ እንትን ማለት በሶፍትዌር ከሆነ ግን ሰልፍ ዌይቱን ራሱ ስለሚያስበው የነዚህ ሁለቱ ግን ግዴታ መካተት አለብን ኦር የፐርሊን ሪአክሽን መጠቀም ይጠበቅብናል ማለት ነው። ላይቭ ሎዳችን ስንሄድ ደግሞ ፖይንት ሎድ ዲስትሪቢዩተር ዋን ኦፍ ዘ ቱ ገቨርን የሚያደርገውን እንወስዳለን። ዊንድ ሎዳችንም ሳክሽን እና ፕሬሸር ከሁለቱ አንዱ ገቨርን የሚያደርገውን እንወስዳለን። ግን ፕሬሸር በተወሰነ መልኩ ቢያንስም ቢወሰድ ይመከራል። ለምን ሳክሽን ኦፖዚት ቱ ዘ ዌይት ሰልፍ ዌይት ስለሚሆን ሰልፍ ዌይቱ በላይ ሊሆን የሚችልበት ሜካኒዝም ካለ የዚያን መውሰድ ያስፈልጋል ማለት ነው። በመቀጠል ደግሞ ጀነራሊ ሎድ ትረስ እንግዲህ ጀነራሊ ሎድ ኦን ትረስ አር ቨርቲካል እና ሆሪዞንታል ሪአክሽን ኦፍ ፐርሊን ነው። እንግዲህ እንዳጠቃላይ ስንመለከተው ግን የትረስ ሎዳችን ምንድነው ቨርቲካል እና ሆሪዞንታል ሪአክሽን ኦፍ ፐርሊን ላይ ዲፔንድ የሚሆን ነው የትረስ ሎዳችን ማለት ነው። በዚያን መልኩ ግን ከተነቀ በኋላ እንግዲህ ሩፍ ስንመለከት ይህን የመሰለ ፕሬዘንቴሽን ነበረ። ታንክስ ፎር ዩር ዋቺንግ። አመሰግናለሁ ስለተከታተላችሁኝ። ፕሬዘንቴሽናችን ይህን ይመስላል። ፕሬዘንቴሽን ይህን ካልን በኋላ ግን ይህን ቪዲዮ ያዘጋጀሁት አበበ ማናየ ይባላል። ዩቲዩብ ቻናሌም አበበ ማናየ አማርኛ ቱቶሪያል ነው። ቴሌግራም ቻናሌም ደግሞ ሲቪል ኢንጂነሪንግ ፎር ኦል ብላችሁ ይህን ባነር ያለውን ጆይን አድርጋችሁ በቴሌግራም ተከታተሉ። ብዙ ፒዲኤፎች እና እንደዚሁም ደግሞ ሶፍትዌሮችም አሉበት። እነሱን አንዳንድ እነዚህ ጊዜ የምጠቀምባቸው ቴምፕሎችን እዛ ላይ የምታገኙ ይሆናል። አሁን ቀጥታ የምንሄደው ምን ለማሳየት ፈልጌ ነው። እዚህ ጋር ላይ ቃሊቲ ማኑዋል ነው። ቴሌግራም ቻናል ላይ አለላችሁ። ይሄን ነገር ግን
ቴሌግራም ቻናል ላይ ወስዳችሁ መመልከት የምትችሉን በዚያውም ነግራችኋለሁ። ቃሊቲ ማለት የተዘጋጀው ይሄ ነው እንግዲህ ስኩዌር ቲዩብ፣ ሬክታንጉላር እና ሰርኩላር ቲዩብ ብሎ በቃሊቲ ስቲል ኢንዱስትሪ ውስጥ የሚመረት የስቲል ታይፕ ነው። ከዚህ ጋር ብዙ ስፔሲፊኬሽኖች አሉ። እነዚህን መጠቀም ማየት ማንበብ ትችላላችሁ። ሌንግዝ ቶለራንሳቸው ሌንግዝ ከ6 ሚሊ ሜትር በድረስ እስከ 6 ሚሊ ሜትር ሌንግዝ በሆነበት ሰዓት እና ፕላስ ኦር ማይነስ 10 ሚሊ ሜትር አድ መደረግ ይጠበቅበታል። ሌንግዛችን ስቲል ሌንግዝ እንደዛ የሚሆንበት ሰዓት ነው። ዌይታችንም ስንሰራ ፕላስ ኦር ማይነስ 5% ማሰብ ይጠበቅብናል። እኛ አላሰብንም በምንሰራበት ሰዓት ማለት ነው። ስኩዌርነሳቸው ዘሳይድ ደግሞ ምንድነው 90 ዲግሪ ማለት የተወሰነ ስኩዌር ነው ለማለት ሳይሆን ፕላስ ኦር ማይነስ የተወሰነ 2 ዲግሪ ያክል ከ90 ዲግሪ ላይ ሊያርፍ ቢያንስ አይነት ነገር ፕሮባቢሊቲ ስላሉ ኮንሲደር እንዲደረግ ነው። እንደገና ደግሞ ስትሬትነሳቸው የተወሰነ ቤንዲንጉም የተወሰነ ቀጥ ያለ ስትሬት እና ኖርማሊ 90 ዲግሪ ይሆናል ተብሎ የተወሰነ ኤረር አለ ተብሎ ስለሚታሰብ ሌንግዝ ፐር 500 ያክል ሊታሰብ ይገባዋል አይነት ነገር ነው ከስትሬትነስ ስንመለከተው ማለት ነው። ከዛን ደግሞ ኮንቬክሲቲ ፌስም ፕላስ ኦር ማይነስ 1% ኤክስተሪየር ዳይሜንሽን ላይ ኮንሲደር እንደረገ ይናገራል። መካኒካል ፕሮፐርቲው እዚያው ላይ ያለላችሁ ይልድ ፖይንት ሚኒመም ወይም ኤፍዋይችን 420 ሜጋ ፓስካል ነው። ቴንዛይል ስትሬንግዙ ደግሞ ይልድ የሚያደርገው ወይም ደግሞ ሊድ ማድረግ የሚያስብበት ከዚህ ጋር ላይ 420 ሜጋ ፓስካል ሚኒመም ከዚህ ማነስ የለበትም ማለት ይልዲንግ ፖይንት። ቴንዛይል ስትሬንግዝ ስንመለከት ግን ወይም አልቲሜቱን ላይ ስንመለከት ፌል ሊያደርግ የሚያደርግበትን ከ560 ሜጋ ፓስካል ማለት አይጠበቅበትም ይላል። ይህንን እንግዲህ ይልድ ፖይንት እና ቴንዛይል ስትሬንግዛችንን ተጠቅመን አናሊሲስ ዲዛይኑን እንሰራለን ማለት ነው። ከዚያ መቀጠል እነዚህ አይነት ነገሮችን አንብባቸው እዚህ ጋር ላይ የመጀመሪያው ስኩዌር ቲዩብ ነው የሚያመለክተን። ስኩዌር ቲዩብ ስንመለከት እንግዲህ ሴክሽናችን ኢንዴክስ አለን። ኤስቲ 15 ማለት እዚህ ጋር ፕሮፖርቲውን ያስቀምጣል። ኤስቲ 15 ማለት 15 በ15 ሚሊ ሜትር የሆነ ምን አለ ማለት ነው ስኩዌር ቲዩብ የሆነ እንደማለት ኤስቲ 15 ማለት ለምን በዚህ ሜካኒዝም ነው የምንሰራው። አሁን RHS ምናምን ያን ሳይሆን በዚህ ማኑዋሉ ላይ ባለው ተጠቅመን ስለምንሰራ እነዚህ ነገሮች በደንብ ተመልክቷቸው ኤስቲ 15 ካለ አንድ ሰው 15 በ15 ሚሊ ሜትር የሆነ ስኩዌር ቲዩብ የሆነ እንደ ስቲል እንደማለት ነው። ቲክነሱ 1 ሚሊ ሜትር እና 1.2 ሚሊ ሜትር ነው። ኤስቲ 15 ሁለት አይነት ቲክነስ ያለው ሁለት አይነት ቲክነስ ካለው ደግሞ አንድ ሲሆንና 1.2 ሚሊ ሜትር በሚሆንበት ሰዓት የዚያን ፕሮፐርቲውም በሁለቱም አለ ማለት ነው። ራዲየስ ኦፍ ጋይሬሽን ሴክሽናል ሞዱለሱም ሞመንት ኦፍ ኢነርሺያውም ኤሪያውም ዌት ፐር ሜትሩም ኪሎግራም ተቀምጧል ማለት ነው። ከዚህም ስንመለከት ደግሞ ኤስቲ 20 ማለት 20 በ20 የሆነ ኤስቲ 25 ማለት 25 በ25 የሆነ እያለ ማክሲመም እስከ ኤስቲ 130 ድረስ ነው። 30 ሚሊ ሜትር 13 ሴንቲሜትር በ13 ሴንቲሜትር የሆነ ማለት ነው። እስከ ኤስ 130 ድረስ ይሄዳል ስኩዌር ቲዩቡ። ሬክታንጉላር ቲዩብ ስንመለከት አርቲ 21 ላይ ነው የሚጀምረው። ያ ማለት 20 በ10 ሚሊ ሜትር የሆነ ነው እንደመነሻ ማለት እንግዲህ አርቲ 21 የቀድሙ አርቲ ኤስቲ 20 ካለ 20 በ20 እንደማለት ነው። ይሄ ግን አርቲ 21 ካለ ግን 21 ማለት 20 ሚሊ ሜትር በ10 ሚሊ ሜትር የሆነ ነው። ፕሮፖርቲም አለው። ይሄንን የምንመለከተው ነው የሚሆነው። በዚህ ጊዜ ሞመንት ኦፍ ኢነርሺያ ኢን ዘ ኤክስ እና ሞመንት ኦፍ ኢነርሺያ ኢን ዘ ዋይ ይለያያሉ። ቢት ኪዩብ ኦርቶል እየተሰለሰለ ይለያያሉ እና ሴክሽናል ሞዱሎሱም ኢን ዘ ኤክስ እና ኢን ዘ ዋይ ይለያያሉ። ራዲየስ ኦፍ ጋይሬሽንም ኢን ዘ ኤክስ ኢን ዘ ዋይ አክሲስም ይለያያሉ ማለት ነው። ስለዚህ በሁለቱም ፌስ ቼክ መደረግ ያስፈልጋል የሚሰራበት ሰዓት ማለት ነው። እስከ ሬክታንጉላር ፌስም ወይም ሬክታንጉላር ክሮስ ሴክሽኑም 160 እስከ 100 ድረስ ነው። 16 በ10 የሆነ እዚህ ጋር ላይ 160 እስከ 100 ሚሊ ሜትር የሆነ ያለው ነው። ሰርኩላር ስንመለከት አርቲ 18 ነው። 18 ሚሊ ሜትር ቲክነስ ያለው ራዲየስ ያለው እንደማለት ነው። እዚህ ጋር ስንመለከት ከ210 ዲያሜትር ነው ዲያሜትር ያለው እንደማለት ነው። ስለዚህ እኒህም ሶስቱም ፕሮፐርቲዎች ካየን በኋላ ቀጥታ ወዴት ነው የሚሄደው? አምስትና ዲዛይን እንሰራለን። ይጋሸት ያልናችሁ እስከዚህ እዚህ ጋር ፓርታ የተዘረዘረው ሁሉም አሉላቸው። ይጋሸት 700 ድረስ ነው ያለው። ቃሊቲ ማለት የሚመረተው እስከ ይጋሸት 700 ድረስ አለ። ሙሉ ባላቸውን ማክሲመም ሎዳችን ሩፍ የሚሸከመው እስከ 18.49 ኪሎ ኒውተን ፐር ሜትር ስኩዌር የሚሸከም አቅም ያለው ይጋሸት 700 ድረስ አለ። ያንን ማኑዋሉን
ዩቲዩብ ቴሌግራም ቻናል ላይ ያስቀምጥላችኋለሁ። በሲቪል ኢንጂነሪንግ ፎር ኦል ብላችሁ ገብታችሁ ሙሉን ማግኘት ትችላላችሁ። እዛ ላይ መጠቀም ትችላላችሁ ማለት ነው። ትረስ ላይ በምትሄዱበት ሰዓት ደግሞ እዚህ ጋር ላይ 10 ሚሜ ስፓን አንቲል እስከ 10 ሚሜ ስፓን ያሉትን የትረስ አቀማመጣቸው ስትል በሚሆኑበት ሰዓት በዚህ አይነት ፎርም እንዲቀመጡ ሪኮመንድ አድርጎ ያስቀምጣል ማለት ነው። እዚህ ጋር ስንመለከት እስከ 12.5 ሚሜ ስፓን ድረስ ያሉት እስከ 15 ሚሜ ስፓን እያለ እያንዳንዱ ስፓን ከፍ ያለ በሚሄድበት ሰዓት እዚህ ጋር ላይ አቀማመጣቸውን ያስቀምጣል። ሙሉዳቸውን እንዲያስቀምጣል። እዚህ ጋር ይድጉናል ትረሳንስ ዲዛይናችን መስራት እንችላለን። ኮኔክሽን ዲዛይናችን ሁሉ እዚህ ጋር ተቀምጧል። እያንዳንዱ ትልቅ ስፓናት በሚኖርበት ሰዓት ግዴታ ስቲል ቤት ተገብቶ ኮኔክሽን መስራት ስለሚኖርበት ያን ኮኔክሽናቸውን ሁሉ እዚህ ጋር ላይ አቀማመጣቸው ተቀምጧል ማለት ነው። ሙሉውን ማኑዋሉን አንብቡ። በቀጣይ ፓርት ኢታብስ ላይ ተገናኝተን ይህንን አናላይዝ እና ዲዛይንን የምንሰራ ነው የሚሆነው። እስከዛ እስከምንገናኝ ድረስ ሰላም ቆዩልኝ። ከልብ አመሰግናለሁ።